በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ክርስቶሳውያን አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። ሰሞኑን ያው ብዙዎቻችሁ እንደምትከታተሉት ከብፁዕ አባታችን አቡነ በርናባስ ጋር በዚህ በሎስ አንጀለስ ሰዓት አቆጣጠር 6 ፒኤም ላይ ትምህርታዊ ውይይት እያደረግን ነው። ከዚህ የተነሳ የፕሮግራም መጣበብ እንዳይሆንና እናንተንም ላለማድከም በጠዋቱ ክፍል ላይ ትምህርታችንን ብናቀርብ የሚል ሐሳብ ስለነበረ ማለት ከኔ ጋራ የሚኖረንን ትምህርት ማለት ነው። እንግዲህ ዛሬ ይሄንን ሰዓት ለሙከራ ሞክረነዋል። ምን ያህል እንደሚስማማችሁ እናያለን። ለእናንተም ማይስማማ ከሆነም እንለውጠዋለን። ምክንያቱም ዋናው ነገር እናንተ ቃሉን እንድትሰሙት ነው። ዋናው ነገር እናንተ እንድትማማሩበት አብረን ሆነን ማለት እንድንማማርበት ነው እና እግዚአብሔር እንዲረዳን ቅዱስ ፈቃዱ ይሁንልን። ሰሞኑን በተከታታይ እግዚአብሔር እንደረዳን መጠን ስለ መንፈስ ቅዱስና ቤተ ክርስቲያን እንማራለን ብለን ክፍለ አንድ ትምህርታችንን ጀምረን ነበር። መሀል ላይ ከፕሮግራም ሁኔታ አንጻር ትላንትና ማድረግ የነበረብንን አላደረግንም። ዛሬ ጠዋት ያደረግነው በዚህ ምክንያት ነው። እንግዲህ
በዚህ ወቅት ይሄንን ለምንድን ነው የምንማረው የሚለውን ባለፈው አንስቼላችሁ ነበር። ምክንያቱም ይሄ ቫይረስ ከመምጣቱ በፊት የሁላችንንም አንገት ያስደፋንን ሁኔታ በቤተ ክርስቲያን ውስጥ እናይ ነበር። መለያየቱን፣ ዘርን መሰረት ያደረገ መቆራቆስን፣ ሌላም ሌላም ነገር ብዙ ነገር እንመለከት ነበር እና ኋላ ላይ ግን ይኸውና ቤተክርስቲያንም በሮቿን እንድትዘጋ ሁላችንም ቤታችን ላይ እንድንቀመጥ አድርጎናል። እና ይሄ ጊዜ ታዲያ ራሳችንን መለስ ብለን እንድንመለከት፣ ራሳችንን እንድናይ፣ እግዚአብሔር ለቤተ ክርስቲያን ያሰበውን እግዚአብሔር መንፈስ ቅዱስ ለቤተ ክርስቲያን ያቀደውን እቅድ እንድንመለከት የሚያሳስበን ጊዜ እንደሆነ መቼም ሁላችንም በአንድም በሌላም መንገድ ስንነጋገርበት ነበር። ሌሎችም የሃይማኖት መሪዎች እንኳን ሳይቀሩ ይህንን እውነታ ሲናገሩት ነበር። እግዚአብሔር ከቤቱ ያስወጣን ለምንድን ነው እንዲሆን ነው ብለው እየጠየቁ ያሉበት ጊዜ ላይ ነው ያለ ነው። ስለዚህ ከዚህ አንጻር እንመለከታለን ነገሮችን። እንዲሁም ደግሞ ስለ ራሳችንም ቤተክርስቲያን ሲባል ሕንፃ ቤተክርስቲያኑን ብቻ አይደለም እኛንም ነው የራሳችንንም ሕይወት ነው እና እግዚአብሔር እኛን የጠራን ለምን አይነት ሕይወት ነው? ለምን አይነት ክርስቲያናዊ ኑሮ ነው እግዚአብሔር የጠራን የሚለውን ነገር መመልከት ይኖርብናል። ባለፈው በክፍል አንድ ትምህርታችን ላይ በተለይ ትኩረት ልናደርግ የሚገባን ብለን ያየነው የመጽሐፍ ቅዱስ ክፍል ነበረ። ያም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀሉ ከመውጣቱ በፊት ወይንም ደግሞ ከመሰቀሉ በፊት ለሐዋርያት ያስተማራቸው ሰፊ ትምህርት አለ። ምናልባት ዛሬ እንደገና መለስ ብለን ወደኋላ በደንብ ያንን ክፍል ማየት ይኖርብናል የሚል ሙሉ እምነት ስላደረብኝ እንደገና ረጋ ብለን ቀስ ብለን ያንን ክፍል ማየት ይኖርብናል ብዬ አስባለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ከመውጣቱ በፊት ሐሙስ ማታ ለደቀ መዛሙርቱ ሰፊ ትምህርት አስተምሯል። ይሄ ትምህርት ዮሐንስ ወንጌል ላይ ብቻ የሚገኝ ትምህርት ነው። የሚገርማችሁ ይሄ ትምህርት ሰፊ ብቻ ሳይሆን በጣም ዩኒክ የሆነ መልክም ያለው ነው። ትምህርቱ የሚጀምረው ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ሲያጥብ ነው። ትምህርቱ የሚደመደመው በሊቀ ካህንነቱ ጸሎት ነው። አባቶቻችን ይህንን በትርጓሜ ሲናገሩ ምን ይላሉ? በፊት ነቢብን አስቀድሞ ገቢርን ያስከትል ነበር ማለት ነው። ትምህርት አስተምሮ ከዛ በኋላ ነው አንድ ነገር ያደርግ የነበረው። በዚህ ትምህርቱ ላይ ግን በስራ ካሳያቸው በኋላ በተግባር ካመለከታቸው በኋላ ትምህርቱን አስከተለ ብለው ይናገራሉ። እና የሚገርም ነገር ነው ያሳያቸው። ለመጨረሻ ጊዜ ለእናንተ ላሳያችሁ፣ ለእናንተ ላካፍላችሁ፣ ለእናንተ አደራ የምላችሁ ነገር ቢኖር ይህ ነው ብሎ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያሳያቸው። የዮሐንስ ወንጌልን ካያችሁት ራሱ ወንጌሉን ማለት ነው። በነገራችን ላይ መጽሐፍ ቅዱሳችሁን ሁሉ እንድታወጡ ፈልጋለሁኝ እና በሚገባ ነው የምናየው። የዮሐንስ ወንጌልን ካያችሁ የዮሐንስ ወንጌል አንድ ሶስተኛውን የሸፈነው ይሄ ትምህርት ነው። ማለት ምዕራፍ 13 ምዕራፍ 14 ምዕራፍ 15 ምዕራፍ 16 ምዕራፍ 17 በሙሉ ስለዚህ ነው የሚናገረው፣ ስለዚህ ነው የሚያትተው። እና ሰፊ ትምህርት ነው። እና ብዙ ጊዜ አልፎ አልፎ አንዳንድ ታዋቂ የሆኑ ጥቅሶችን ነው እንጂ ከዚያ ላይ የምናወጣው ብዙ ጊዜ አይተናቸው አናውቅም። እና ዛሬ ሁላችንም ቀስ ብለን ረጋ ብለን ምክንያቱም ብዙዎቻችሁ ቤታችሁ ስለሆነ ያላችሁ እያንዳንዱን ክፍል በሚገባ እንድናይ እጋብዛችኋለሁ። ማለት ከምዕራፍ 13 ጀምሮ እንደገና እንድንመለከተው በቁጥራ በክፍል አንድ ትምህርታችን ላይ ምዕራፍ 14 ላይ ያለውን ነገር ነው ያሳየኋችሁ። ነገር ግን አሁን ሳስበው ወደኋላ ተመልሰን ከምዕራፍ 13 ጀምሮ ቁጥር በቁጥር
ቀስ ብለን እያንዳንዱን ቃል በሚገባ መመልከት ይኖርብናል። ለምን ያንን እንደምናደርግ በሚገባ እናየዋለን እንመለከተዋለን። ስለዚህ መጽሐፍ ቅዱሳችሁን አዘጋጁ፣ ረጋ በሉና ሁላችንም እግዚአብሔር እንዲያስተምረን ግን መጀመሪያ እንጠይቃለን። እንግዲህ ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ በቸርነትህ በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። ቅዱስ አምላካችን ሆይ ቸርነት ምሕረት የባህርይ ነውና አምላካችን ሆይ አንተ እየደገፍከን አንተ እየረዳህን አምላካችን ሆይ አንተ እየመራህን ለዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። አሁንም በመላው ዓለም ያሉትን አምላካችን ሆይ የአንተን ቃል የተጠሙትን ወገኖቼን ሁሉ በምሕረትህ በረድኤትህ አንተ እንድትመለከታቸውና የቃልን እውነት ለሁላችንም እንድትከፍትልን እንለምንሃል። በዚህ ዘመን እኛ የአንተ አካል የሆነችው የቤተ ክርስቲያን ልጆች የሆንን በእንዴት ያለ መንገድ መመላለስ እንዳለብንና ምን አይነት አቅጣጫ መከተል እንዳለብን አምላካችን ሆይ እንድታስተምረን እንድትመለከተን እንለምንሃለን። አምላካችን ሆይ አቅጣጫ የጠፋብን ሰዎች ነን። ወዴት አቅጣጫ እንደምንሄድ አላወቅንም። ሰላም ከመካከላችን ጠፍቷል። አንድነት ከመካከላችን ጠፍቷል። ህብረት ከመካከላችን ጠፍቷል። መደማመጥ ከመካከላችን ጠፍቷልና ቅዱስ አምላክ ሆይ በቃልህ ይሄንን ለኛ የምናገኝበትን ለኛ የሚሆንበትን መንገድ እንድታሳየን እንድታመለክተን እንለምንሃለን። አምላካችን ሆይ ከኃጢአታችን ብዛት የተነሳ ጌታ ሆይ ቃልህ እንዳይከለከልብን ኃጢአታችንን ነውራችንን በደላችንን ሁሉ እንድታርቅልን የኔንም የተናጋሪውን ድካም አምላካችን ሆይ አንተ በቸርነትህ በምሕረትህ ወደ ጎን አድርገህ እግዚአብሔር ሆይ በባሪያህ እንድትጠቀም ሰሚዎቹንም እዝነ ልቦናቸውን እንድትከፍትላቸው እንለምንሃለን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ቃሉን ይግለጥልን ያስተምረን። እንግዲህ እንደነገርኳችሁ በዋናነት የምንመለከተው ስለ ነገረ ቤተ ክርስቲያንና ስለ ነገረ መንፈስ ቅዱስ እንደሆነ ነግሬያችኋለሁ። በነገረ መለኮት ትምህርት፣ በቲዮሎጂው ትምህርት ራሱን የቻለ ሰፊ ትምህርት ነው። ኒውማቶሎጂ የሚባለው ትምህርት ነገረ መንፈስ ቅዱስ ሰፊ የሆነ ትምህርት ነው። ነገር ግን አሁን የማሳያችሁ ግን ያንን የቲዮሎጂውን ትምህርት አይደለም። አሁን የምንመለከተው አሁን የምናየው በዚህ ዘመን እግዚአብሔር ከኛ ምንድን ነው የሚፈልገው? በዚህ አይነት አስቸጋሪ በሆነ ሁኔታ ውስጥ በምናልፍበት ወቅት፣ አስቸጋሪ በሆነ ሁኔታ ውስጥ በምንጓዝበት ወቅት እግዚአብሔር ከቤተ ክርስቲያን ምን ይፈልጋል የሚለውን ነው የምንመለከተው። እና ይሄንን ደግሞ በጣም የሚገርማችሁ ጌታ ሊያሳየን ፈልጎ ዓርብ በመስቀል ላይ ከመሰቀሉ በፊት ለእኔና ለእናንተ በደቀ መዛሙርቱ በኩል ማለት ነው ሰፋ አድርጎ አሳይቶናል። በዚህ ውስጥ በዚህ በምዕራፍ 13 በምዕራፍ 14 በምዕራፍ 15 በምዕራፍ 16 እና በምዕራፍ 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ዋና ዋና ነገሮችን ያሳየናል። ደጋግማችሁ ስትመለከቱት ያንን ክፍል ደጋግማችሁ በምታጠኑበት ጊዜ ደጋግማችሁ በምታነቡበት ጊዜ የዮሐንስ ወንጌል ምዕራፍ 13ን ምዕራፍ 14ን ምዕራፍ 15ን ምዕራፍ 16ን ምዕራፍ 17ን በምትመለከቱበት ጊዜ ማለት የወንጌሉን አንድ ሶስተኛ ጌታ ብቻ ነው የተናገረው። ሌላ ምንም ታሪክ አታገኙም እዚያ ላይ ማለት አልፎ አልፎ ደቀ መዛሙርቱ ሲጠይቁ ታያላችሁና በዚያ ውስጥ ደጋግሞ ጌታ የሚያነሳቸው ሁለት ነገሮች አሉ። አንደኛ
ከኛ የሚጠበቀው ህይወት ምን አይነት ህይወት እንደሆነ ይነግረናል። በጣም ሲምፕል በሆነ ቋንቋ ነው የሚነግረን። በጣም እጅግ ቀሊል በሆነ ቋንቋ ነው የሚነግረን። ለደቀ መዛሙርቱም የሚላቸው ይሄንን ነው። ስለዚህ የመጀመሪያው አንደኛ አንድ ክርስቲያን አንድ የክርስቶስ አካል የሆነ ሰው ምን አይነት ህይወት ሊኖረው እንደሚገባ ይነግረናል። ይሄ መጀመሪያው። ሁለተኛ ደግሞ በተደጋጋሚ እናገኘዋለን እንመለከተዋለን። ምዕራፍ 14 ላይም ምዕራፍ 15 ላይም ምዕራፍ 16 ላይም በተደጋጋሚ የምናገኘው ደግሞ ያን ህይወት ከየት እንደምናገኝ። እንደገና ደግመዋለሁ። የመጀመሪያው አንደኛው በእነዚህ ምዕራፎች ላይ የምታገኙት እኔና እናንተ ምን አይነት ህይወት ሊኖረን እንደሚገባ ደጋግሜ ከኔ ጋራ ጥቂት ጊዜ የሚያሳልፋችሁ ብዙ ጊዜ እንደምትሰሙኝ ስናገር ክርስትና ማለት ህይወት ነው ብያችኋል። ክርስትና ማለት ሌላ ነገር አይደለም። ክርስትና ህይወት ማለት በእንዴት ያለ መንገድ እንደምንኖር ነው። በእንዴት ያለ ህይወት እንደምንኖር ነው። ክርስትና የስብከት ጉዳይ አይደለም። ክርስትና የዝማሬ ጉዳይ አይደለም። ክርስትና ያለባበስ ያቋቋም ጉዳይ አይደለም። ክርስትና የህይወት ጉዳይ ነው። በጥቅስ መጠዛጠዝም አይደለም። አሁን አንዳንዶች ወንጌልን አወቅን ወንጌልን ተረዳን የሚሉ ሰዎች እንደሚያስቡት አይደለም። ክርስትና ክርስትና ህይወት ነው። ስለዚህ በእነዚህ ምዕራፎች ላይ የምንመለከተው ክርስቲያኖች ምንድን ነው መሆን ያለባቸው፣ ጌታ የሚፈልገው ከኛ ምንድን ነው የሚለውን እንመለከታለን። አንድ ይሄንን ህይወት ደግሞ የምናገኘው ከየት እንደሆነ፣ የዚህ ህይወት ምንጭ ማን እንደሆነ፣ ባለቤት ማን እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረን እንመለከታለን። እንግዲህ ቤተ ክርስቲያንና መንፈስ ቅዱስንም የሚያገናኛቸው ነገር ይሄ ነው። ስለዚህ በትዕግስት ሆነን እያንዳንዱን አሁን ያነሳሁላችሁን ነጥብ ማለት አንደኛ ክርስቲያናዊ ህይወት ምንጩ ክርስቲያናዊ ህይወት ምን አይነት ህይወት እንደሆነ እንመለከታለን። ምንድን ነው ክርስቲያን መሆን የሚገለጠው በምንድን ነው? ሰዎችን በመተቸት ነው? ሰዎችን በመስደብ ነው? ወይንስ ምልክት ፈልጌ ከአንዱ ወደ አንዱ የትኛው ነቢይ የትኛው ሐዋርያ የትኛው ባለራእይ ተነሳ በማለት ከአንዱ ወደ አንዱ በመንጎድ ነው? ምንድን ነው ክርስቲያናዊ ህይወት? ክርስቲያን የሚያሰኘኝ ምንድን ነው? ይሄ አንደኛው ጥያቄ ነው። በተለይ በዚህ ዘመን እያንዳንዳችን ልንጠይቀው የሚገባን ነገር ቢኖር ይሄንን ነው። ሁለተኛ ደግሞ ይሄንን ህይወት ይሄንን ክርስቶስ ከኔ የሚፈልገውን ህይወት ለመኖር የሚያስችለኝን ኃይልና ጉልበት የማገኘው ከየት ነው? ከአንድ ታዋቂ ከሆነ ሰባኪ ነው? ወይንም አንዲት ታዋቂ ከሆነች ባለራእይ ነው? ከየት ነው ያንን ክርስቲያናዊ ህይወት እንድኖር የሚያደርገኝን ጉልበት የማገኘው? ስለዚህ መጽሐፍ ቅዱሳችሁን አውጡና ቀስ ብለን እንዳልኳችሁ ቁጥር በቁጥር ምዕራፍ በምዕራፍ እያንዳንዱን ቃል እያሳየዋችሁ ምዕራፍ 13ን፣ ምዕራፍ 14ን፣ ምዕራፍ 15ን፣ ምዕራፍ 16ን፣ መጨረሻ መደምደሚያ የሆነውን ምዕራፍ 17ን እንመለከታለን። የዮሐንስ ወንጌል ምዕራፍ 13ን ታወጡልኝና አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን the farewell discourse ይሉታል በነገረ መለኮት ትምህርት ውስጥ የመጨረሻውን የስንብት ንግግር ለሐዋርያት ያደረገላቸውን ማለት ወደ መስቀል ከመውጣቱ በፊት ለሁላችን ቤዛ መድኃኒት ከመሆኑ በፊት ለሐዋርያት ይሄንን ትምህርት ከማስተማሩ በፊት ያሳያቸውን አስደናቂ ነገር እንመለከታለን እናያለን። ሥርዓቱን ባለፈው አክብረናል። ስንቶቻችን ግን ትምህርቱን እንደገና በሚገባ እንዳየነው እርግጠኛ አይደለሁም። ስንቶቻችን ምክንያቱም በዓመት አንዴ ብቻ ልናስበው የሚገባ አይደለም፣ በየቀኑ ልናስበው የሚገባ ነገር ነው። በየቀኑ ልናሰላስለው የሚገባ ነገር ነው። የምድርና የሰማይ ጌታ የባህሬ አምላክ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ለምንድን ነው ይሄንን አስደናቂ ነገር ያደረገው ብለን ልንመለከት ይገባናል፣ ልንመረምር ይገባናል። ስለዚህ የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ላይ እንዲህ የሚል ቃል ታገኛላችሁ። ምዕራፍ 13 ቁጥር 1 ላይ እንዲህ ይላል፣ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ይላል።
ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እንግዲህ ይሄ የፋሲካ በዓል ሁላችሁም እንደምታውቁት ለእስራኤላውያን ታላቅ በዓል ነበር። ማለት ከሞተ በኩር በበጋ ፋሲካው ደም ማለት በፋሲካው በግ ደም በቤታቸው ላይ ጉበናቸው ላይ ደሙን በመቀባት ከሞት የዳኑበት ነው ይሄ ቀን። እንደገና ደግሞ ከባርነት ነፃ ይወጡበት ነው። ስለዚህ በየዓመቱ እስራኤላዊ የሆነ በሙሉ አይሁዳዊ የሆነ በሙሉ ይህንን በዓል ያከብር ነበር። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ቤዛ የሆነው በዚህ በዓል ላይ ነው፣ በዚህ በዓል ሰሞን ላይ ነው። ለምን? ምክንያቱም የብሉይ ኪዳኑ በጋ ፋሲካ ወይንም የብሉይ ኪዳኑ የፋሲካው በግ ከስጋ ሞትና ከግብፅ ባርነት ነው እስራኤላውያንን ያወጣቸው። ነገር ግን እስራኤላውያን ከመንፈሳዊ ሞትና ከዲያብሎስ ባርነት ነፃ ሊወጡ አልቻሉ። በነገራችን ላይ የፋሲካው በግ የብሉይ ኪዳኑ የፋሲካው በግ ብቻ ሳይሆን በብሉይ ኪዳን ይከናወኑ የነበሩት መስዋዕቶች በሙሉ ይሄንኑ ነው ያደርጉት የነበረው። ማለት ለጊዜው ኃጢአትን ይሸፍኑ ነበር፣ ለጊዜው ማስተስረያ የሆኑ ነበር እንጂ ዘላለማዊ የሆነ ነፃነትን አይሰጡም ነበር። ምናልባት መለስ ብዬ ባነብላችሁ ደስ ይለኛል። የዕብራውያን መልእክትም ይሄንን ነው የሚያሳስበን። ዕብራውያን ምዕራፍ 8 ላይ እንዲህ የሚል ቃል እናገኛለን። የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት በዘላለም ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ያነጻ ይሆን ይላል። ማለት ነው እነዛ የብሉይ ኪዳን መስዋዕቶች ማድረግ የሚችሉት ስጋን ብቻ ነበረ የሚያነጹት የነበረው። ለስጋ ብቻ ነበረ ስርየትን መክደኛ መሆን የሚችሉት። እንዲሁም ከፍ ብሎ በምናየው በምንመለከተው ላይ ምዕራፍ 9 ይቅርታ ዕብራውያን ምዕራፍ 9 ላይ ነው ቁጥር 10 ላይ ምን ይላል? እንደዚህም መባን መስዋዕትን መስዋዕት ይቀርባሉ፣ እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም ይላል። ስለዚህ እስራኤላውያንን ከዲያብሎስ ባርነትና ከመንፈሳዊ ሞት ያ የብሉይ ኪዳኑ በጋ ፋሲካ ያ የብሉይ ኪዳኑ የፋሲካው በግ ሊያድናቸው አልቻለም። ብዙ በጎች ታርደዋል፣ ብዙ በጎች ተሰውተዋል። ነገር ግን እነዚያ በጎች ሊያድኑ አልቻሉም። በዮሐንስ ወንጌል ላይ በተደጋጋሚ ወንጌላዊው ጠንቅቆ ነው ስለዚህ ጉዳይ የሚጽፍልን። ለምሳሌ ዮሐንስ መጥምቅ ጌታን ባየ ጊዜ ደቀ መዛሙርቱ የእሱ የራሱ የዮሐንስ መጥምቅ ደቀ መዛሙርት ጌታን ሲመለከቱ ወደ ጌታ እያመለከተ ምን ነበረ ያለው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነበረ ያለው። ማለት የብሉይ ኪዳኖቹ በጎች ሁሉ ፍጻሜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ነበረ የነገራቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከፋሲካው በዓል በፊት ማለት ነው ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ይለናል። ማለት ሰዓቱ እንደደረሰ ማለት ጊዜው እንደደረሰ መዳረሻው ማለት ይሄች ሰዓት በነገራችን ላይ ይቺ ሰዓት የጌታ የስቅለቱ ሰዓት ናት፣ የሞቱ ሰዓት ናት፣ የትንሣኤው ሰዓት ናት፣ ዓለምን ሁሉ የሚቤዥበት ሰዓት ናት።
እና ይህ ጊዜ እንደደረሰ ባወቀ ጊዜ ወደ መስቀል የሚወጣበት ጊዜ እንደደረሰ ባወቀ ጊዜ ለልጆቹ ሊያሳያቸው ፍቅሩን ምን ያህል እንደሚወዳቸው ምን ያህል የፍቅሩ ነገር ምን ያህል ጥልቅ እንደሆነ በመስቀል ላይ የሚያከናውነው ያ የቤዛነት ሥራ የእግዚአብሔርን ፍቅር ምን ያህል እንደሚገልጥ አንድ ሁለተኛ በዚያ በመስቀል ላይ የሚከናወነው የትህትና ሥራ ለኔና ለእናንተ ምን አይነት መልእክት እንዳለው ሊያሳያቸው እንደፈቀደ እንመለከታለን እናያለን። ይሄ ፍቅር ስሜታዊ አይደለም፣ ህይወታዊ ነው፣ በተግባር የሚገለጥ ነው። ይሄ ፍቅር እስከ መስቀል ድረስ የሚያደርስ ፍቅር ነው። ፍቅር የአምላክን ልጅ ሳበው እስከ መስቀልም ድረስ አደረሰው ይላል የኛ የቅዳሴ መጽሐፋችን ላይ። ስለዚህ ፍቅር ነው የሚነግረን። ምን ይላል? በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። ለፍቅሩ ወሰን የለውም፣ ለፍቅሩ ዳርቻ የለውም። ለምን? ምክንያቱም እርሱ ወሰን የሌለው ዳርቻ የሌለው የባህሪ አምላክ ነውና ፍቅሩ ፍጹም ነው። እስከ መጨረሻ ወደዳቸው ማለት በፍጹም ፍቅሩ ወደዳቸው ማለት ነው። እንዲሁም በብሉይ ኪዳን ላይ ምን ይላል? በዘላለም ፍቅር ወድጄሻለሁ ብሎ ሲናገር እንመለከታለን እናያለን። በዘላለማዊ ፍቅር እንደወደዳቸው እናያለን። በዚህ ዓለም ያሉትን ወገኖቹን ማንን ማለት ነው? እኔና እናንተ የተቤዣቸውን ያዳናቸውን ወገኖቹ እስከ መጨረሻው ወደዳቸው ብሎ ሲናገር እንመለከታለን እናያለን። ክርስቶስ ሲወደን ለጥላቻ ስፍራ አስቀምጦ አይደለም። ክርስቶስ ሲወደን በፍጹም ፍቅሩ ነው የሚወደን። ክርስቶስ ሲጠራን በፍጹም ፍቅሩ ነው የሚጠራን። እንዲጸጸት ሆኖ አይደለም የሚጠራን። ስለዚህ ነው በመጥራቱ አይጸጸትም የሚለን በሌላ ስፍራ ላይ። ክርስቶስ የወደዳቸውን እስከ መጨረሻ ወደዳቸው። ስለዚህ የፋሲካው በግ ሊሆንልን እኔና እናንተን ነፃ ሊያወጣን በከበረ ደሙ ፈሳሽነት ኃጢአታችንን ይቅር ሊለን ጌታችን መድኃኒታችን ኢየሱስ ክርስቶስ ለመስቀል ሞት እየተዘጋጀ ባለበት ሰዓት ይሄንን ፍቅሩን ሊገልጥ ወደደ። ምን አደረገ? ቁጥር 2 ላይ ተመልከቱ። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ የሚል ቃል ታገኛላችሁ ቁጥር 2 ላይ። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ምን ማለት ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር ወሰኑ ምን ያህል እንደሆነ፣ ዳርቻው ምን ያህል እንደሆነ፣ ስፋቱ ምን ያህል እንደሆነ ለማስተዋል ከፈለጋችሁ ጌታ ለመጨረሻ ጊዜ ለመጨረሻው ራት the last supper የተቀመጠበትን ጠረጴዛ ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ የወደዳቸው ሁሉንም ነው። አሳልፎ የሚሰጠውንም ይሁዳንም ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩ ቅድመ ሁኔታ የለውም፣ ኮንዲሽናል አይደለም፣ አንኮንዲሽናል የሆነ ነው። ለዚህ ምስክሩ ይሁዳ ነው። ለዚህ ምስክሩ አሳልፎ ለ30 ብር የሸጠው ነው። ስለዚህ ታዲያ እዚህ ላይ መጠየቅ ያለብን ጥያቄ አለ። ይሁዳ ለምንድን ነው የወደቀው? ይሁዳ የወደቀበት መውደቅ ዛሬም አንዳንዶቻችን የምንወድቅበት መውደቅ ነው፣ እግዚአብሔር ካልጠበቀን፣ እግዚአብሔር ካልረዳን። ልብ በሉ፣ ይሁዳ የወደቀው ጌታን የሸጠው ለምንድን ነው ብለን ብንጠይቅ መልሱ ለፍቅር ቦታ ስላልነበረው። ክፋት ክፋትን ይጠራል፣ ምሬት ምሬትን ይጠራል፣ ፍቅር ደግሞ ፍቅርን ይጠራል። የይሁዳ ትልቁ ኃጢአቱ የይሁዳ ትልቁ በደሉ ጌታን መሸጡ አይደለም። እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀለትን ዘላለማዊ ፍቅር መግፋቱ ነው። ዛሬም እኛን ከእግዚአብሔር ምሕረት ከእግዚአብሔር ይቅርታ የሚያርቀን ልብ አድርጎ እኛን የሚያርቀን የወደቅንበት ኃጢአት አይደለም። የእግዚአብሔር ቤተ ክርስቲያን እግዚአብሔር ይቅር ባላቸው ኃጢአተኞች የተሞላች ናት። እግዚአብሔር ይቅር ባላቸው
ኢየሩሳሌም ሄጄ ከዚህ በፊት በተደጋጋሚ ነግሬያችኋለሁ። ኢየሩሳሌም ሄጄ በጣም ያስገረመኝና ያስደነቀኝ ነገር ቢኖር ጴጥሮስ ጌታን የካደበት ስፍራ ነው። ጴጥሮስ ጌታን የካደበት ስፍራ ነው። ይኸውላችሁ ጴጥሮስ ጌታን በካደበት ስፍራ ላይ ቤተክርስቲያን ተሰርቷል። ቤተክርስቲያኑ የተሰየመው በቅዱስ ጴጥሮስ ነው ማለት የቅዱስ ጴጥሮስ መታሰቢያ ነው ቤተክርስቲያኑ። በቤተክርስቲያኑ ጉልላት ላይ ዶሮ አለ። ዶሮ የዶሮ ምልክት አለ። ሶስት ጊዜ ዶሮ ሳይጮህ ትክደኛለ የተባለውን ለማሳሰብ ነው። እና ያንን ቤተክርስቲያን ሳይ የተመለከትኩት ነገር ቢኖር የንስሐን ውበት ነው። የንስሐን ጉልበት ነው። የንስሐን ኃይል ነው። ንስሐ ማለት ምን ማለት እንደሆነ ልንገራችሁ። ንስሐ ማለት በእግዚአብሔር ፍቅር ማመን ማለት ነው። እኔን ኃጢአተኛውን፣ እኔን በደለኛውን እግዚአብሔር ይቅር ይለኛል፣ ይምረኛል፣ እግዚአብሔር ወደ እቅፉ ያስገባኛል ብሎ ማመን ማለት ነው። የእግዚአብሔርን ፍቅር ስንገፋና ራሳችንን ቱማች ሲሪየስ አድርገን ስንወስድ የዛን ጊዜ ችግር ውስጥ እንገባለን። ይሁዳን ወደ ብዙ ነገር ውስጥ የከተተው ይሄ ነው። አንድ አባባል አለ። በዚህ ማን እንደተናገረው ባላውቅም ትክክለኛ አባባል ነው የምለው፣ የገሃነም በር ቁልፉ ከውስጥ ነው የሚል አባባል አለ። የገሃነም በር ቁልፉ ከውስጥ ነው ማለት ነው። ብዙዎች ወደ ገሃነመ እሳት የሚገቡት እግዚአብሔር ገፍቷቸው አይደለም፣ እግዚአብሔር እያንደረደረ ወስዷቸው አይደለም። ሰዎች ወደ ገሃነም የሚገቡት ሰዎች ወደ እግዚአብሔር ቁጣ የሚገቡት እግዚአብሔር በእነርሱ ላይ ስለተቆጣ ወይም እግዚአብሔር በእነሱ ላይ ስለፈረደባቸው አይደለም፣ የእግዚአብሔርን ፍቅር እምቢ ስላሉ ነው። የእግዚአብሔርን ምሕረት እምቢ ስላሉ ነው። የእግዚአብሔርን ቸርነት እምቢ ስላሉ ነው። ስለዚህ ይሁዳ ለእግዚአብሔር ፍቅር ልቡን መክፈት አልፈለገም። በቁጥር አንድና በቁጥር ሁለት መካከል ያለውን ልዩነት ተመልከቱ። ይወድላችሁ ቁጥር አንድ ላይ ስንመለከት ስናነብ ምንድን ነው ያልነው? በዚህ ዓለም ያሉትን ወገኖችን ጌታችን መድኃኒታችን ኢየሱስ ክርስቶስ የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። ነገር ግን ቁጥር ሁለት ላይ ምን እናገኛለን? የአስቆሮቱ ይሁዳ ግን አሳልፎ እንዲሰጠው ሰይጣን ሐሳብ አስገባበት ብሎ ሲናገር እንመለከታለን። ስለዚህ ይሁዳ ልቡን የከፈተው ለእግዚአብሔር ልጅ ፍቅር ሳይሆን የክፋት ሁሉ ምንጭ ለሆነው ለሰይጣን ነው። የፍቅር ማዕድ ላይ ተቀምጦ የምህረት ማዕድ ላይ ተቀምጦ፣ ምክንያቱም ትዝ ካላችሁ ለአዲስ ኪዳን ለኃጢአት ስርየት ለአዲስ ኪዳን የሚፈሰው ደሜ ይህ ነው እያለ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ቁርባንን እያሳየ ባለበት በዚያ ሰዓት ላይ እዚያ ማዕድ ላይ ተቀምጦ እያለ ጌታ አስደናቂ ነገር ሊያደርግ እያለ ይሁዳ ግን ሰይጣንን ያስተናግድ ነበር፣ ወይንም የሰይጣንን ሀሳብ ያስተናግድ ነበር። ይህን ጥቅስ ብዙ ጊዜ ባነበብኩ ቁጥር ሌላው አስፈሪ ነገር ደግሞ ነግራችኋለሁ። አስፈሪ የምላችሁ ሁልጊዜ ልንጠነቀቅበት የሚገባን ነገር፣ ሁልጊዜ ልናስብበት ቆም ብለን ልንመለከትበት የሚገባ ነገር አለ። ይኸውም ምን እንደሆነ ልንገራችሁ። ሰይጣን ወደኛ የሚመጣው ቀንዱን አሹሎ ጭራውን ቆልምሞ ጥርሱን አግጦ አይደለም የሚመጣው። ሰይጣን እንደዚህ ሆኖ መጥቶም አያውቅም፣ ምናልባት ለማስፈራራት ለማስቃዠት ካልሆነ በስተቀር። ሰይጣን ወደ እኛ ዘንድ በአካል አይመጣም ብዙ ጊዜ። ታዲያ በምንድን ነው የሚመጣው? በምን መንገድ ነው እኛን ለመማረክ ጥረት የሚያደርገው ሰይጣን? ሰይጣን ወደ ሰዎች ሀሳብን ነው መጀመሪያ የሚልከው፣ ክፉ ሀሳብን ነው የሚልከው። ያን ሀሳብ የምናስተናግድ ከሆነ፣ ያን ሀሳብ የምናወጣ የምናወርድ ከሆነ የዛን ጊዜ ሳናውቀው ዲያብሎስን እናስተናግደዋለን። ሳናውቀው ዲያብሎስን የዲያብሎስን ሐሳብ በማንሸራሸር ከዲያብሎስ ጋር ዝምድና እንጀምራለን። እግዚአብሔር አምላክ አሁንም አእምሯችንን ይጠብቅልን። ለዚህ ነው ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ቁጥር 16 ላይ ኤፌሶን ምዕራፍ 6 ቁጥር 16 ላይ ምን ይላል? በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን
የእምነትን ጋሻ አንሱ ይላል። የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። ቀስ ብዬ ይሄንን ቃል እንደገና ዘርዘር ላድርገው። ምንድነው ይሄ ነገር ምንድነው? በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች። የክፉ ፍላጻዎች ምንድናቸው? የሚንበለበሉት የክፉ ፍላጻዎች። አንደኛ ስዕላዊ መግለጫ አልስጣችሁ። በድሮ ዘመን ጦርነት በሚደረግበት ጊዜ ሰራዊት መጥቶ ከተማዋን ይከባል። ብዙ ጊዜ ብዙ ከተሞች የተመሸጉ ናቸው። ማለት ለኢትዮጵያ ሐረርን የጎበኛችሁ ካላችሁ ሐረር ዙሪያዋ በግንብ የታጠረች ናት። ልክ እንደዚሁ አብዛኛው ከተማ በግንብ የታጠረ ነው የነበረው። ለምን? ጠላት መጥቶ ከተማውን እንዳይደፍር፣ ወንዙ ላይ መርዝ እንዳይጨምር ተብሎ እንዳለ ዙሪያውን በግንብ ነው የሚታጠረው ከተማው። ስለዚህ አንድን ከተማ ሰብሮ ለመግባት በጣም ከባድ ነው። ስለዚህ ያ ወራሪ ምንድን ነው የሚያደርገው? በቀስታቸው ላይ በቀስቱ ላይ ሰም ይጠቀልሉና እሳት አንድደው ቀስቱን ይልኩታል፣ ከተማውን ለማቃጠል ማለት ነው። የሚንበለበል ፍላጻ ማለት የሚንበለበል ቀስት ማለት ነው። እሳት ያለው ቀስት ይላካል እና ያ ቀስት እዚያ ቤት ላይ ሲያርፍ ወይንም ደግሞ እዚያ ቤት ላይ ሲሰካ ያንን ቤት ያነደዋል፣ ያንን ቤት ያቃጥለዋል። ስለዚህ ቅዱስ ጳውሎስ ምንድነው ያለው? ክፉ ማለት ክፉ የተባለው ዲያብሎስ ነው። የሚንበለበሉ ፍላጻዎችን የተመሰሉ ክፉ ሐሳቦችን ይልካል ወደ አይምሮአችን ማለት ነው። ለምን? አይምሮአችን ያንን ሐሳብ እንዲያስተናግደው ማለት ነው። አይምሮአችን ያንን ሐሳብ እንዲያወጣው እንዲያወርደው ክፉ ሐሳብ ወደኛ ይላካል። ስለዚህ የዚያን ጊዜ ይሄንን ክፉ ሐሳብ ልታጠፉት የምትችሉት ይሄንን የሚንበለበለውን ቀስት ልታጠፉት የምትችሉት የእምነትን ጋሻ በማንሳት ነው ይላል። የእምነትን ጋሻ አንሱ የክፉን ፍላጻዎች ሁሉ ልታጠፉት እንድትችሉ። ገዳማውያን አባቶች በዚህ ጉዳይ በጣም ሰፊ ጽሑፍ ጽፈዋል። ማሪሳቅን ብታነቡ፣ ፊልክሲዮስ የሚባለውን መጽሐፍ ብታነቡ፣ መጽሐፈ መነኮሳትን በአጠቃላይ ብታነቡ እጅግ ታላቅ የሆነ ምስጢር በዚያ ውስጥ ታገኛላችሁ። ዛሬ ወደዚያ ውስጥ አንሄድም። ነገር ግን አንድ ነገር ልንገራችሁ። አሁን አንዳንድ ሰዎች በጣም ይጨነቃሉ። ምንድን ነው የሚጨነቁት? አንዳንድ ክፉ ሀሳብ ይመጣብኛል የሚሉ ሰዎች አሉ። እና ለእናንተ እንደዚህ አይነት ችግር ላለባችሁ ሰዎች የምነግራችሁ ነገር ቀላል ነገር ነው። ምን እንደሆነ ልንገራችሁ። ሰይጣን ያንን ፍላጻ ይልካል። ያ ማለት የሀሳብ በአይምሯችሁ ውስጥ ሊያልፍ ይችላል። ስላለፈ ብቻ እናንተ ክፉ ሰዎች ናችሁ ማለት አይደለም። የሀሳብ በአይምሯችሁ ስለመጣ ብቻ እግዚአብሔር ይቀጣችኋል ማለት አይደለም፣ ይፈርድባችኋል ማለት አይደለም። ነገር ግን በጣም መጠንቀቅ ያለብን ያ ሀሳብ ላይ እንዳናተኩር ነው። ሰይጣን አላማው ይሄ ነው። ያ ሀሳብ እንደ ወንዝ ሊፈስ ይችላል፣ ሊመጣ ይችላል፣ ሊሄድ ይችላል። ሌላ ሀሳብ ሊመጣ ይችላል፣ ሊሄድ ይችላል። ነገር ግን ያ ሐሳብ በእኛ ውስጥ መኖሪያ የሚያገኘው ያንን ሐሳብ ስናስተናግድ ነው። ያንን ሐሳብ ስናወጣ ስናወርድ ነው። ሰይጣን የሚፈልገው ያ ነው። ማለት ያ ፍላጻ መጥቶ እኛ አእምሮ ላይ ቦታ እንዲያገኝ ነው፣ እንዲቀጣጠል ነው። ለምን? ምክንያቱም የዛን ጊዜ እኛ ስናሰላሰለው፣ ለምሳሌ ምን ማለት እንደሆነ ልንገራችሁ። ይኸውላችሁ አንድ ወንድማችን ጎዳን እንላለን። ሁለት ምርጫ አለን። አንደኛው ወንድማችን ለጊዜው ያደረገውን ነገር ትተን ሌላ በጎ የሆነውን ነገር በህይወታችን በኑሯችን እግዚአብሔር ያደረገልን ነገር ማሰብ እንጀምራለን። የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ እግዚአብሔር ይህን የመሰለ ቀን ሰጠኝ፣ ስሙ ይክበር ይመስገን፣ እግዚአብሔር ይንስሐ እድሜ ሰጠኝ፣ አመሰግነዋለሁ እያለን እግዚአብሔርን ልናከብር እንችላለን። አንድ ወይም ደግሞ ወንድሜ ጎዳኝን እያለን ቀኑን ሙሉ ያንን ስናወጣ ስናወርድ እንውላለን። የሚሆነውን ነገር ልንገራችሁ። የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት እያሰብን የምናወጣ የምናወርድ ከሆነ ቸርነቱን ምሕረቱን እያሰብን የምንውል ከሆነ የዛን ጊዜ አፋችን በምስጋና ይሞላል፣ ልባችን በምስጋና ይሞላል፣ አንደበታችን በምስጋና ይሞላል፣ አይምሯችን በምስጋና ይሞላል። የዛን ጊዜ የእግዚአብሔር ነገር ስሜታችንን፣ ፈቃዳችንን፣ አይምሯችንን ይቆጣጠረዋል ማለት ነው። ምናስበውም እግዚአብሔራዊ ይሆናል። ስሜታችንም የሚገለጠው ኢሞሽናችንም መንፈሳዊ ወደሆነ ነገር የሚያደላ ይሆናል። ፈቃዳችንም ማድረግ የምንፈልገውም ነገር መልካም የሆነ ነገር ይሆናል። ስለዚህ የዛን ጊዜ አልተጎዳንም አይደለም፣ ወንድማችን ወይንም እህታችን አልጎዳችንም አይደለም። ነገር ግን ያን ጉዳት እግዚአብሔር በእኛ ውስጥ በሚሰራው ስራ ይፈውሰዋል። ስሙ ይክበር ይመስገን።
ያስተካክለዋል እግዚአብሔር። ነገር ግን ይሄን ወደ ጎን እናድርግና ያ ክፉ ሐሳብ ያ ክፉ ነገር ዝም ብለን ስናስተናግድ ግን የሚሆነውን ነገር ልንገራችሁ። የዛን ጊዜ ያ ጥላቻ በውስጣችን ማደግ ይጀምራል። ወንድማችንን መጥላት ይጀምራለን፣ ወይንም ጎዳችን የምንላትን እህታችንን መጥላት ይጀምራለን። የዛን ጊዜ ስሜታችንን መግዛት ይጀምራል። ያ ሐሳብ ስሜታችንን መግዛት ይጀምራል። አይምሯችንን መግዛት ይጀምራል። ፈቃዳችንን መግዛት ይጀምራል። ስለዚህ ስሜታችን የሚገለጠው በጥላቻ ይሆናል። የምናስበው የጥላቻ ነገር ይሆናል። ማድረግ የምንፈልገው የጥላቻ ነገር ሊሆን ይችላል። ጊዜ ብናገኝ ቢፈቅድልን ወንድማችንን ወይንም እህታችንን አንድ ነገር ከማድረግ ወደኋላ አንልም ማለት ነው። ስለዚህ ሁልጊዜ መጠንቀቅ ያለብን የምናስተናግደው ሐሳብ ምን አይነት ሐሳብ እንደሆነ ነው ማሰብ ያለብን። ለዚህ ነው አሁን ለምሳሌ ክርስቲያኖች የሆንን ብዙ ጊዜ ይወላችሁ፣ አሁን ሰሞኑን ራሱ ያለውን ሐሳብ ልንገራችሁ። አብዛኛው ሰው ጊዜውን እያጠፋ ያለው ስለ 666 ስለ ቺፕሱ ስለ አውሬው ስለ ምን ስለ ሰይጣን በማሰብ ነው። አይምሯችሁን ያ እንደሚገዛው ታውቃላችሁ። አይምሯችሁን የሚገዛው የምታስቡት ነገር ነው። ምን እንደምታስብ ንገረኝና ማንነትህን እነግርሃለሁ። እኛ እንድናስብ አይምሯችንን እንዲገዛው የተፈቀደልን የእግዚአብሔር ነገር ነው። ሐሳባችን በእግዚአብሔር ፊት ነው እንዲሆን። ሐሳባችሁ በላይ ይሁን ነው የተባለ ነው። ላዕለ ይኩን ሕሊናክሙ፣ ሕሊናችሁ በሰማይ ይሁን ነው የተባለ ነው። ነገር ግን ሌላ ነገር የምናስተናግድ ከሆነ ሌላ ሐሳብ የምናስተናግድ ከሆነ ያ ሐሳብ ይገዛናል። ያ ሐሳብ እኛን ይይዘናል። ስለዚህ በዚህም ቦታ ላይ የምንመለከተው ነገር ቢኖር ይሄን ነው። አንድ ነገር ልንገራችሁ። በጣም ቱማች ክሬዲት ለራሳችሁ እንዳትሰጡ። ቱማች ክሬዲት ለራሳችን መስጠት የለብንም። ይሁዳ ከኛ በላይ ኑሮ የኖረ ሰው ነው። አሁን ይሁዳ ጌታን ሸጠ፣ ይሁዳ እንዲያደረገ ስንል ይሁዳ ቀላል ሰው አልነበረም። ጌታ ከዋለበት የዋለ ነው። ጌታ ካደረበት ያደረ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ሁሉ ታምራት ሲያደርግ በዓይኑ ያየ ነው ይሁዳ። ያ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሲልክ ሄዶ የሰበከ ነው የእግዚአብሔርን መንግስት። ስለዚህ በእኔ ስብከት ብላችሁ እንዳንኮፈስ፣ በእኔ ዝማሬ ብለን እንዳንኮፈስ፣ ሄዶ የሰበከ ነው፣ ሄዶ ያስተማረ ነው፣ በእጁ ታምራት የተደረገለት ነው። መተው እኮ አጋንንት ወጡልን ድውያንን ፈወስን ብለው ለጌታ ከተናገሩት መካከል የሆነ ነው። ነገር ግን ይሁዳ ልቡን ለጌታ አልሰጠም ነበር። ይሁዳ የእግዚአብሔርን ፍቅር ከሚያስተናግድ ይልቅ የሰይጣንን ሐሳብ ማስተናገድ ጀመረ። የሰይጣንን ሐሳብ ሳይሆን የእግዚአብሔርን ፍቅር ቢያስተናግድ ኖሮ ይሁዳ እንደ ቅዱስ ጴጥሮስ የንስሐ ዕድሜ ይኖረው ነበረ። በነገራችን ላይ ሁለቱም በድለዋል። ጴጥሮስም በድሏል፣ ይሁዳም በድሏል። ነገር ግን የጴጥሮስን ልብ ተመልከቱት። የጴጥሮስ ልብ ሁል ጊዜ ወደ ንስሐ ነው። ሁል ጊዜ መልካም ነገር ነው። እግዚአብሔር የሚጠቀመው በእንዲህ ያለ ሰው ነው። እንደገና ነግራችኋለሁ፣ እግዚአብሔር የሚጠቀመው ምንም እንከን በሌላቸው ሰዎች አይደለም፣ ምንም በማይሳሳቱ ሰዎች አይደለም። እግዚአብሔር የሚጠቀመው የእግዚአብሔርን ፍቅር በተረዱ ሰዎች ነው። ለምን? ምክንያቱም ወድቀውም ተመልሰው እሱ ጋር ነው የሚሄዱት፣ እየወደቁ እየተነሱ። ለዚህ ነው ጻድቅ 7 ጊዜ ይወድቃል 7 ጊዜ ይነሳል የተባለው። ጻድቅ 7 ጊዜ ይወድቃል 7 ጊዜ ይነሳል የተባለው። የጴጥሮስና የይሁዳ ልዩነት የበደል ልዩነት አይደለም። የጴጥሮስና የይሁዳ ልዩነት የልብ ልዩነት ነው። የልብ ጉዳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሐሙስ ማታ ላይ ባከናወነው አስደናቂ ነገር አሁን በሚቀጥሉት ቁጥሮች ላይ ሰሞኑን በስፋት እንደምንመለከተው ያሳየን ነገር ቢኖር ክርስትናችን የልብ ጉዳይ ነው። አሁን ሀገራችንንም እያተራመሰ ያለው እኛንም እንደ እግዚአብሔር ፈቃድ እንዳንኖር እያደረገ ያለው የልብ ጉዳይ ነው። ወደ ይሁዳ ልብ ሰይጣን
ሐሳብ አስገባ። የክፉ ፍላጻ ተንበልብሎ ሄደና ይሁዳ ልብ ውስጥ ገባ። ይሁዳ ምን ማድረግ ነበረበት? ያንን ወደ ጎን ትቶ ጌታው፣ የፍቅር አባት፣ አዳኙ፣ መድኃኒቱ ኢየሱስ ክርስቶስ የሚሰጠውን ዝም ብሎ መቀበል ነበረበት። አላደረገውም። ከዛ ይልቅ ሰይጣንን ማስተናገድ ጀመረ። ወደኋላ እንደምንመለከተው ሰፋ አድርገን እንመለከታለን። ምንድን ነው ያደረገው? ይሁዳ ያን ጥላቻ ህሊናውን እንዲወርሰው አደረገው፣ አይምሮውን እንዲወርሰው አደረገው፣ ፈቃዱን እንዲወርሰው አደረገው፣ ስሜቱን እንዲወርሰው አደረገው። እንዲሁም በቆየ ቁጥር መቆጣት ጀመረ፣ በቆየ ቁጥር መበሳጨት ጀመረ፣ በቆየ ቁጥር መጨረሻ ላይ የይሁዳ ፈቃድ ሙሉ በሙሉ በሰይጣን ፈቃድ ቁጥጥር ስር ዋለ። የይሁዳ ፈቃድ ሙሉ በሙሉ በሰይጣን ቁጥጥር ስር ዋለ። ስለዚህ ይሁዳ የጌታን ማዕድ ረግጦ ተነስቶ ሄደ፣ ወደ ሊቃነ ካህናቱ ዘንድ ጌታን አሳልፎ ለመስጠት ማለት ነው። ስለዚህ ሁለት ነገሮችን እዚህ ጋር አሳያችኋለሁ። በዘላለም ፍቅር የወደደንን ጌታ እርሱን የምናሰላስል ከሆነ እስከ መጨረሻ የወደደንን ጌታ እሱን የምናስብ ከሆነ እሱን ብቻ የምናስብ ከሆነ ህሊናችን ማለት ስሜት፣ ፈቃድ፣ አይምሯችን ሁሉ በሱ ቁጥጥር ስር ይሆናል። ለዚህ ነው በዚህ በኦሪቱ ላይ ኦሪት ዘዳግም ምዕራፍ 6 ላይ ሙሴ ለእስራኤላውያን ያላቸው ይሄንን ነው። ይወላቸው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደድ። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደድ። ስሜት፣ ፈቃድ፣ አይምሯችን ለእግዚአብሔር ፍቅር ሲገዛ የዚያን ጊዜ ክርስትናን መኖር ይችላል። በነገራችን ላይ የሰይጣን ርኩስ መንፈስ ነው። የሰይጣን ርኩስ መንፈስ እንዳይገዛን ግን እኔና እናንተ ቅዱሱ መንፈስ ከኛ ጋር ሊሆንልን ያስፈልጋል። የቅዱሱ መንፈስ ማደሪያዎች መሆን አለብን። የእግዚአብሔር ፍቅር ልባችንን የሚገዛው፣ የእግዚአብሔር ፍቅር ህሊናችንን የሚገዛው፣ አይምሮአችንን የሚገዛው የእግዚአብሔር መንፈስ ቅዱስ ማደሪያዎች ስንሆን ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚቀጥሉት ክፍሎች ላይ እንዴት ልባችን በፍቅሩ መገዛት እንዳለበት መንገዱን የሚያሳየንና ያን በፍቅር ደግሞ ለመኖር ደግሞ መንፈስ ቅዱስ እንዴት እንደሚያስፈልገን የሚነግረን። መንፈስ ቅዱስ የፍቅር መንፈስ ነው። መንፈስ ቅዱስ የትህትና መንፈስ ነው። መንፈስ ቅዱስ ስሜታችንን፣ ፈቃዳችንን ይኸውላችሁ፣ አሁን አንዳንድ ቦታ ላይ እንደሚነገረው መንፈስ ቅዱስ ለዝላይ አይደለም። መንፈስ ቅዱስ ህይወትን የሚለውጥ ነው። መንፈስ ቅዱስ ትሁት መንፈስ ነው። የጩኸት መንፈስም አይደለም። መንፈስ ቅዱስ የጉራ መንፈስ አይደለም። የድንፋታ መንፈስ አይደለም። መንፈስ ቅዱስ ህይወትን የሚለውጥ የፍቅር መንፈስ ነው። ለጸሎት እንድንበረከክ የሚያደርግ ነው። ከአፍቃሪያችን ከአዳኛችን ከመድኃኒታችን ጋር ረጋ ያለ የሰከነ ህይወት እንዲኖረን የሚያደርግ መንፈስ ነው። የሚቀጥሉትን ቁጥሮች የቀጠለን እንመለከታለን፣ እናያለን። ነገረ መንፈስ ቅዱስን፣ ነገረ ቤተ ክርስቲያንን በእነዚህ ቁጥሮች ውስጥ እንመለከታለን። ጊዜ ስላለን እግዚአብሔር እድሜ ጤና ስለሚሰጠን አንቸኩልም። እያንዳንዱን ቁጥር ቃል እንደገባሁላችሁ ቁጥር በቁጥር ምዕራፍ በምዕራፍ የሚቀጥሉትን ምዕራፎችና ቁጥሮች በሚገባ እንመለከታለን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ አበው አምላከ ቅዱሳን ልዑል እግዚአብሔር አምላካችን ሆይ ስላስተማርከን ስለመከርከን ክብርና ምስጋና ላንተ ይሁን። ቅዱስ አምላካችን ሆይ በእውነት አሁንም ፍቅርህን በልባችን ላይ ሙላን። ስንቀመጥም ስንነሳም ስንራመድም ወደ ዕለት ተግባራችንም ስንወጣ ስንመላለስ ጌታ ሆይ ያንተን ፍቅር ብቻ እንድንመለከት አይናችንን በፍቅርህ ላይ በማዳንህ ላይ እንድታደርግልን እንለምንሃለን። የሰይጣንን ሐሳብ እንዳናስተናግድ አምላካችን ሆይ ከመንገድህም ፈቀቅ እንዳንል አንተ እንድትረዳን እንለምንሃለን። ቅዱስ መንፈስህ ያግዘን። ቅዱስ መንፈስህ ኃይል ይሁነን፣ ጉልበት ይሁነን። አምላካችን ሆይ በዚህ ሰዓት በተለያዩ ጭንቀቶች፣ በተለያዩ ሐሳቦች አምላካችን ሆይ የሚሰቃዩትን ወንድሞቼን እህቶቼን ያንተን በጎነት ብቻ እንዲመለከቱ፣ ያንተን መልካምነት ብቻ እንዲመለከቱ፣ ያንተን አዳኝነት ብቻ እንዲመለከቱ እንድትረዳቸው ለምንሃለሁ።
አምላካችን ሆይ ቃልህን ሰምተናል። ነገር ግን በልባችን አድሮ ህሊናችንን ገዝቶ ፈቃዳችንን ገዝቶ ስሜታችንን ገዝቶ ፍሬ እንድናፈራ የመንፈስ ፍሬዎች በውስጣችን እንዲታዩ እንድታደርግልን እንለምናለን። ክብር ምስጋና አምልኮ ስግደት ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርካችሁ። እንግዲህ ሁለት የፕሮግራም ማስታወቂያ እነግራችኋለሁ። አንደኛው የካልጋሪ ቅዱስ ገብርኤል ያሉ አባቶች፣ እናቶች፣ ወንድሞች፣ እህቶች የእግዚአብሔርን ቃል በእነርሱ ፔጅ ላይ አካፍለን ስላሉ በሎስ አንጀለስ 12 ፒኤም ላይ አሁን ማለት ነው ከአንድ ሰዓት ተኩል ማለት ነው ከአንድ ሰዓት በኋላ ማለት ነው በካልጋሪ ቅዱስ ገብርኤል ፌስቡክ ፔጅ ላይ ላይቭ ትምህርት ይኖረናል። ስለዚህ መከታተል የምትፈልጉ በዚያ ላይ ልታገኙን ትችላላችሁ። እኛም ሼር እናደርጋለን። ሌላው ከብፁዕ አባታችን ጋር የጀመርነው አስደናቂ የሆነ ውይይት ይቀጥላል። በእውነት ብዙዎቻችሁ እየተማራችሁበት ነው። ስለዚህ ዛሬ ምሽት 6 ፒኤም ላይ ያን ትምህርታችንን እንቀጥላለን። እግዚአብሔር ይረዳናል። በተለይ ዛሬ ምንድን ነው ስብከተ ወንጌል፣ ኦርቶዶክሳዊ ስብከተ ወንጌል ምን አይነት መልክ አለው የሚለውንም እዚያ ላይ በሚገባ አስረግጠን እንማራለን። ብፁዕ አባታችን ያስተምሩናል። ስለዚህ ሁላችሁም በዚያ ቦታ ላይ እንድትገኙ በእግዚአብሔር ስም አሳስባችኋለሁ። እንግዲህ ካልጋሪ ያለውን አገልግሎት ለመካፈል የምትፈልጉ ከአንድ ሰዓት በኋላ እንገናኛለን። ሌሎቻችሁ ደግሞ 6 ፒኤም ላይ እንገናኛለን። ሰላም ዋሉ። በሌላ ስፍራ ያላችሁ በእንግሊዝ በአውስትራሊያ ያላችሁ ደግሞ በሰላም እደሩ። እግዚአብሔር ከእናንተ ጋር ይሁን።